በአማራ ክልል ደቡብ ወሎ ዞን የሚገኘው የሐይቅ ቢስቲማ ጭፍራ የጠጠር መንገድ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የፌዴራልና የክልሉ ከፍተኛ የስራ ኃላፊዎች ተገኝተው ዛሬ ወደ አስፓልት እንዲያድግ ግንባታውን አስጀምረውታል። የመንገድ ግንባታው መጀመር የአካባቢው ነዋሪዎች ለረጅም ዓመታት ሲያነሱ ለነበረው ጥያቄም ምላሽ የሰጠ ሆኗል። ከፍተኛ የህዝብ ችግርና ሮሮ ለ20 ዓመት ሲጠይቀው የኖረም ግን ምላሽ ያልተሰጠበት መንግስት በሚለው ማንኛውም አስተዋጽኦ ደግሞ ህብረተሰቡ ከመንግስት ጎን የቆመበትና ሁከት በጠበት ትርምስ ምናምን የማያውቅበት አካባቢ ነው። ያው የልማት ጥያቄ ብቻ ባለመሰራቱ የመንገዱ ችግር ከፍተኛ እድገትን ወደኋላ አስቀርቷል። የአስፓልት መንገድ ግንባታው የአካባቢው ማህበረሰብ ከአፋር ክልል ጋር ከማስተሳሰሩ ባለፈ ለአርሶ አደሩ የኢኮኖሚ ተጠቃሚነትን ይዞ ይመጣልም ነው የተባለው። አርሶ አደሩ ፍራፍሬ አምራች እንደመሆኑ መጠን ያመረተው ምርት ገበያ ለማቅረብ በቂ የመኪና አክሰስም አቅርቦትን መንገድ ስለሌለ በርካሽ ዋጋ ይሸጣል። ምርቱ እዛው ላይ ባሽቆ የሚቀርበት ሁኔታ አለ። ይሄ በመሆኑ ልጁን ለማስተማር ስለማይችል ወደ ውጭ ለስደት የተዳረገበት ሁኔታ ነው ያለው። ለህገወጥ ደላሎችና ያው አላስፈላጊ እንግልትና ወጣቱን ለመጠቀሚያ ነው ያደረገው መንገድ ባለመኖሩ። ሁሉ ነገር አለ። የጫት ሀገር ነው፣ የብርቱካን ሀገር ነው። ብዙ ነገር መስራት እየተቻለበት በመንገዱ ምክንያት ብዙ የታፈነ ነገር አለ። ዛሬ በቃ አዲስ እንደተወለደ ነው ማስበው የወረባቦ ህዝብ። በፍራፍሬ ምርት የሚታወቀውን አካባቢ ይበልጥ ተጠቃሚ የሚያደርገው የመንገድ ግንባታው ባለሀብቶችን ወደ አካባቢው ለመሳብና የስራ እድል ለመፍጠርም በር ይከፍታል። ከተማው እንዳያድግ ዋና እንቅፋት የሆነው ከሐይቅ ጭፍራ ቅርብ እንግዲህ 74 ኪሎ ሜትር ነው። ይሄ ሆኖ ሳለ የገበያ ትስስር መፍጠር ሲችል በቂ ኢኮኖሚ ሀብት ማግኘት ስንችል፣ ነገር ግን መኪና አታገኝም ጠብቀ ነው ኢንቨስት ለማስተደርግ ራሱ ወረዳው ለመስራት እዚህ ላይ ህንፃ ገንብቶ ወይ የተሻለ ነገር ለማድረግ የመንገድ አክሰሱ ስለሌለ አላፊ ሰው ያለማግኘት። ከሐይቅ ቢስቲማ ጭፍራ የሚገነባው የአስፓልት መንገድ በተያዘለት ጊዜ እንዲጠናቀቅ የፌዴራል መንግስት አስፈላጊውን ሁሉ ያደርጋል ያሉት የፌዴራል መንገዶች ባለስልጣን ዋና ዲሬክተር ኢንጂነር ሀብታሙ ግንባታው ደረጃውን በጠበቀ መልኩ ይከናወናል ብለዋል። መንገዱ ሶስት ወረዳዎችን ከማገናኘት ባሻገር የአማራና የአፋር ክልልን እንዲሁም የጅቡቲ ወደብን ከምስራቁ የአማራ ክፍል ጋር የሚያገናኝ ቁልፍ ሚና ያለው መንገድ ነው። ዛሬ ግንባታውን የምናበስረው መንገድ ያን ውጣ ውረዱን እስከነ ትዝታው አስወግደን እና ለታሪክ ትተን ደረጃውን ከፍ በማድረግ በአስፋልት ኮንክሪት ደረጃ የምናስጀምርበት ይሆናል። የአካባቢውን የግብርና ሀብት በተገቢው መንገድ መጠቀም ያስችላል የተባለለት የመንገድ ግንባታው ከ2 ቢሊዮን ብር በላይ እንደተያዘለትም ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። የፌዴራል መንግስት ከ2 ቢሊዮን ብር በላይ በበጀት 74 ኪሎ ሜትር ገደማ መንገድ በአራት ዓመታት እንዲጠናቀቅ ወስኖ ዛሬ ስራው የሚጀመር ስለሆነ ይህ ለዚህ ህዝብ ትልቅ ብስራት ስለሆነ እንኳን ደስ ያላችሁ ማለት እፈልጋለሁ። የኢትዮጵያን ብልጽግና ለማረጋገጥ በአንድነት መስራት ያስፈልጋል ያሉት ጠቅላይ ሚኒስትሩ ወጣቶች በአንድነት ቆማችሁ የሀገራችሁን ብልጽግና ልታረጋግጡ ይገባልን ብለዋል። ጠላቶቻችን አንድ ከሆን ስለማይችሉን ዋና መሳሪያቸው እኛም መከፋፈል ነው። ሳንከፋፈል አንድ ከሆን ኢትዮጵያ ለዘላለም በልጽጋና አምራ የምትቀጥል አገር ስለሆነች ተረካቢ ወጣቶች ሳትከፋፈሉ በአንድ ልብ በአንድ መንፈስ አገራችሁን እንድትጠብቁ አደራላችሁ ፈልጋለሁ። የመንገድ ግንባታው በተያዘለት ጊዜ እንዲጠናቀቅ የአካባቢው ማህበረሰብ ተባባሪና ተሳታፊ ሊሆን እንደሚገባም ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። መጀመር መጨረስ አይደለም። 4 ዓመት ያለው ፈጥኖ እንዲጠናቀቅ በዚህ ያላችሁ ወጣቶች እንደ መልካም እድል በመጠቀም ስራ እንድትማሩ ቀርባችሁ እንድትተጉ፣ ስራው በተለያየ ምክንያት እንዳይደናቀፍ እንዳይበላሽ የአገር ሽማግሌዎች እንድትጠብቁና እናንተም በጤና እኛም በጤና አንበጣን አሸንፈን ደግሞ መንገዱ ሲያልቅ ለምርቃት እንድንገናኝ ብርታትና ጥንካሬ እንዳይለያችሁ አደራ ማለት እፈልጋለሁ። የአካባቢው ነዋሪዎችም በመንገድ ግንባታው በተቻላቸው አቅም ሁሉ ለመሳተፍ ዝግጁ መሆናቸውን ተናግረዋል። ይህ መንገድ ቢሰራ ለእኛ ለልጆቻችን ነገ ይጠቅመናል፣ ለእኛ ትውልድ ይጠቅመናል ብለው ህብረተሰቡ አምኖ መንገዱ መሰራት አለበት። በቃ ባኒያ ምንም የለኝም ውጪ ካላይ ለጉልበት ይወጣለሁ። ከመንገድ ኮንትራክተሩም ይሁን ከመንግስት ጎን ሆነን የበኩላችንን አስተዋጽኦ አድርገን መንገዱ በአጭር ጊዜ ተሰርቶ ለፍሬ እንዲበቃ የማድረግ ስራው ማንኛውም አርሶ አደር በጣም ፈቃደኛ ነው።